ክብራትና ክብራን ተመልካቾቻችን ይህ ዘውትር እሁድ የሚዘጋጀው የሞዳይ መዝናኛ መሰናዶ ላይ የሚቀርበው ያስተዋቂ ፕሮግራማችን ለአሬው ዝግጅታችን ከፊል እድሜያቸውን ጥፍር በማሳደግ ያሳልፉትንና በቅርቡ ያሳደጉትን ጥፍር የተቆረጡትን አዛውንት እናስተዋውቃችኋለን። እኚህ ሰው ሻርዳር ቺላል ይባላሉ። ትውልዳቸውም እድገታቸውም በህንድ ነው። እንደኛ ሀገር ጨዋ ተማሪ ጥፍራቸው ወላጆቻቸው ክትትል እየቆረጡ ትምህርት ቤት በመምህራን ጽዳቱ ተረጋግጦ ለማደግ አልታደሉ። ይልቁንም ጥፍራቸውን እንዲህ ያረጃ ሞራ ጥፍር እስኪመስል ለማሳደግ ምክንያት ይሆናቸው ሲያስተምር የነበረ መምህራቸው ነው። ነገሩ እንዲህ ነው። አቶ ሻርዳር ከጓደኛቸው ጋር በአንድ አስተማሪ ይገረፋሉ። የተገረፉትም የቤት ሥራ ስላልሰሩ ወይም ክፍሉን ስለረበሹ አይደለም። ባልታሰበ አጋጣሚ የመምህራቸውን ጥፍር በመስበራቸው ነው። የአንድ ጣቱ ጥፍር የተቆረጠበት መምህር ያሳየው የፊት ገጽታና የነብር ቁጣ በተገረፉት ተማሪዎች ዘንድ ጸጸትን ሳይሆን ጥያቄን ፈጠረ። ጥፍሩ ምን ቢሆን ነው እንዲህ ተንገበገበው የሚለውን ጥያቄ አስበው ብቻ አልቀሩ። አፍ አውጥተው ጠየቁት። መምህሮ ሆይ ምንድነው ይህን ያለ ጥፍር የሚያንገበግበው አሉት። መምህሩ ለጥፍር የሚደረግ ጥንቃቄ፣ ለማሳደግ የሚከፈል መስዋዕትነትና ጥፍርን ለትልቅ ዓላማ የማጨትን ትርጉም የምትረዱበት ዕድሜ ላይ ገና አልደረሳችሁ ብሎ አለፋቸው። ታዲያ ይሄ የመምህሩ መንገብገብ አይገባችሁም ካለው ንግግር ጋር ተደምሮ አቶ ሻርዳር መጪው ዘመናቸውን በጥፍር ማሳደግ ስቃይ ውስጥ እንዲያሳልፉ ምክንያት ሆኗል። እኚህ ሰው በድካም ያሳደጉት ጥፍር በታላቁ ጊነስ ቡክ ላይ የዓለማችን በአንድ እጅ ላይ የበቀለ ረጅሙ ጥፍር በሚል እንዲመዘገቡ ግድ ሆኗል። አቶ ሻርዳር ቺላል ጥፍር ለማሳደግ ከወሰኑበት ዕለት አንስቶ የመጡት ጉዞ ቀላል እንዳልሆነ ሳይደብቁ ተናግሯል። ቤተሰቦች፣ ጓደኞችና መምህራን ጥፍር ማሳደጉን ተቃውመው ነበር። ማንም ውሳኔውን የወደደ ባይኖርም አቶ ሻርዳር ግን ምላጭ በሚያስውጥ እልሃቸው ላይ የወጣትነት እሳት ተደምሮ ከዚህ በኋላ ምንም ቢፈጠር ጥፍሬን አልቆርጦም በማለት እንደወሰኑ ይናገራሉ። ከዚህ ውሳኔ አስከትሎ በዕለታዊና አዘቦታዊ ኑሯቸው ላይ ከፍተኛ ስቃይና እንግልትን ለመጋፈጥ እንደተገደዱ ባንደበታቸው መስክሯል። ልብስ የሚያጥብላቸው አጥተው ጥፍር ባልበቀሉበት ቀኝ እጃቸው ማጥብን መለማመድ ብቸኛው አማራጭ የነበረበትንም ጊዜ አሳልፏል። ያ ብቻ አይደለም። ትራንስፖርት ላይ የሕዝብ አገልግሎቶች በሚሰጡባቸው ተቋማት እንዲሁም ለሥራ ቅጥር በሄዱበት ሁሉ ቆርጠው መገላገል ሲችሉ በጥፍራቸው ምክንያት ብዙ ድሎችን አምክነዋል። ከሁሉም በላይ ግን ይህ ሰው የሕይወት አጋር ለማግኘት የወጡት የወረዱት ዳገት ይህ ነው አይባልም። አንዳንድ ሴቶች ጥፍሩን በማሳደግ የሚረካ ያላደገ ሕፃን አግብቼማ አላሳድግም በሚል አይነት ስሜት ሐሳባቸውን ሲቀይሩ፣ የተቀሩት ደግሞ ከንጽህና ጋር አያይዘው ቆሻሻ ሰው አላገባም ብሏቸዋል። በመጨረሻም የወንድማቸውን ሚስት እህት አግብተው አረፉት። እንግዲህ ይህን ሁሉ ዝቅታ ካለፉ በኋላ እኚህ ሰው ጥፍራቸውን በአደባባይ ተቆርጧል። የዋዛ ያልነበረው ጥፍራቸው እንደምናውቀው በጥፍር መቁረጫ ሳይሆን ግራይንደር አይነት መሳሪያ ታግዞ በጥንቃቄ በባለሙያ የተቆረጠ ነው። እንግዲህ ምን ቀረኝ ብለው
ለጀነታቸው ውስጣቸው የተከተበውን ያስተማሪያቸውን ንግግርም ከራሳቸው ተሞክሮ በመረዳት አለረጅም ጥፍሩ በመባል ዝናንም በማትረፍ ጥፍራቸው ጋር የነበራቸውን ቁርኝት በእንዲህ መልኩ አጠናቀቁ።